ሰላም ጤና ይስጥልን እንደ ተመልካቾቻችን የለቱ መረጃዎች ዘንላችሁ ቀርበናል በቅድሚያም አርስተ ዜና በሳር ቤት ቃለ ህይወት አጥቢያ ቤተ ክርስቲያን የአገልጋይት ሹመት ተካሄደ በወንጂ ገፈርሳ አጥቢያ ቃለ ህይወት ቤተ ክርስቲያን ከ80 በላይ ሰዎች የውሃ ጥምቀት መውሰዳቸው ተገለጸ ከውጭ በፓኪስታን ባለቤታቸውን በስድብ ወንጀል ምክንያት በአሰቃቂ ሁኔታ የተገደለባቸው ባልቴት ህይወታቸው ማለፉ ተገለጸ ውድ ተመልካቾቻችን ከእናንተ ጋር አብረን የምንቆየው እኔ ጽጌሬ ዳለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው በሳር ቤት ቃለ ህይወት አጥቢያ ቤተ ክርስቲያን የአገልጋዮች ሽመት ተካሄደ በሽመት መርሃ ግብሩም አንድ እህት በወንጌላዊነት እንዲሁም ሶስት ወንድሞች በመጋቢነት ተሹመዋል በሽመት መርሃ ግብሩ ላይ ከሹመቱ በፊት ቤተ ክርስቲያኒቱ ለሁለት ዓመታት የምልከታ ጊዜ መውሰዳ ተጠቅሷል በዝማሬ ያገለገለው አቤኔዘር ለገሰ ሲሆን በስፍራው ከአንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ በመነሳት የእግዚአብሔርን ቃል ያካፈሉት መጋቢ ጋሽ ዮሐንስ ባሰና ነበሩ። የቤተ ክርስቲያኒቱ ሰብሳቢ ወንድም አማኑኤል ብሩ ስለ ሹመቱ ሂደት ያብራሩ ሲሆን ለሹመት የተመረጡ ሰዎች አስተዋውቀዋል። አገልጋዮቹን ወደ መድረክ በመጋበዝ የሹመት ስነ ስርዓቱን የከውኑት ደግሞ መጋቢ አላምሮ ዮሴፍ ነበሩ። ቃል ኪዳን በማስገባትና ሰርተፍኬት በመስጠት በመጨረሻ በይፋ ሹመታቸውን አሳውቀዋል። ጋሽ ዮሐንስ ባሰና ከቤተ ክርስቲያኒቱ መሪዎችና ከቤተ ክርስቲያኒቱ ወንጌላውያን ጋር በጋራ በመሆን ጸሎት ያደረጉ ሲሆን ከጸሎት በኋላም ስጦታ የዝማሬ እንዲሁም የጋራ ፎቶ የመነሳት መርሃ ግብር ተካሂዷል ፕሮግራሙም በሻይ ቡና ጊዜ ተጠናቋል በወንጂ ገፈርሳ አጥቢያ ቃለ ህይወት ቤተ ክርስቲያን ከ80 በላይ ሰዎች የውሃ ጥምቀት መውሰዳቸው ተገለጸ ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች በኢትዮጵያ ቃለዊት ቤተ ክርስቲያን የወንጂ ገፈርሳ አጥቢያ ከተመሰረተች ሰላሳ ላ ሳምንታትን ማስቆጠሯ ና በእነዚህ አመታት በሺዎች ለሚቆጠሩ ትውልዶች ወንጌልን ስታደርስ መቆየቷ ተጠቅሷል ታዲያ ይቺ ቤተ ክርስቲያን ናት ሰኔ 16 ዕለተ እውድ አስር አዳዲስ ነፍሳትን ጨምሮ ለስድስት ወራት መሰረታዊ ትምህርታቸውን የተከታተሉ 8 አንድ አባቶችን ማጥመቅ የቻለችው ከጥምቀት ስርአቱ በኋላ ተጠማቂዎቹ በመደበኛ የእሁድ አምልኮ ፕሮግራም ላይ የእግዚአብሔርን ቃል ከተካፈሉ በኋላ የጌታ እራት ለመውሰድ ችለዋል በዚህ ሁሉ ውስጥ በብዙ እርዳታ ያልተለየ ልውል አምላክ እግዚአብሔር እናመሰግናለን ሲሉም የቤተ ክርስቲያኒቱ መጋቢ የሆኑት ኢዮሲያስ ኤርኬኖ ለዝግጅት ክፍላችን ሀሳባቸውን አጋርተዋል በቱል አጥቢያ ቃለ ህይወት ቤተ ክርስቲያን ብሔራዊ የሴቶች ቀን ተከበረ ሪፖርተራችን አማኑኤል ደቢሶ እንደሚከተሉ አቅርበዋል ወገባቸው የታጠቀ መብራታችሁም የበሬዋን በሚል መሪ ቃል በቱልዲምቱ ቃለ ህይወት አጥቢያ ክርስቲያን ብሔራዊ የሴቶች ቀን ተከብረዋል መራግ ግብሩ በወይዘሮ ተዋ በችሮ በሌ በጸሎት የተጀመረ ሲሆን የቤተ ክርስቲያን ና አትኳር በዝማር አገልግለዋል። ማን ነው ባላድራ በሚል ድርስም ወይዘሮ ሩማን ወርቅ እንድሪያስ የእግዚአብሔርን ቃል አካፍለዋል በፕሮግራሙ ላይ ሻማ ማብራት ስነ ስርዓት እንዲሁም ድራማና መነባነብ የነበረ ሲሆን የቤተ ክርስቲያኒቱ የሴቶች አገልግሎት አስተባባሪ ወይዘሮ ሸዋየ ወሌ እንኳን አደረሳችሁ መልእክትን አስተላልፈዋል በተጨማሪም የእናቶች ወንጌልን ለትውልድ አደራዊ ማስረከብና የቡራኪ ጊዜ ተከናውነዋል በተያያዘ ዜና በወላይ ታሶ ዶ ስታዲየም ቃለ ህይወት አጥቢያ ቤተ ክርስቲያን ልዩ የሴቶች አመታዊ ኮንፈረንስ ተካሂደ ለ16ድተኛ ጊዜ የተከበረ ያለው የኢትዮጵያ ቃላዊት ቤተ ክርስቲያን ሀገር አቀፍ የሴቶች ብሔራዊ ቀን በወላይታ ሶዶ ስቴዲየም አጥቢያ ቤተ ክርስቲያን ተካሂዷል በመርሃ ግብሩ ላይ ዘማሪ ታበበች ብርኩና ዶ ካሳ ያምልኮ ህብረት በዝማሪ ያገለገሉ ሲሆን የእግዚአብሔርን ቃል አገልጋይ ትዕግስት ታካፍላለች። በመጨረሻም ለረጅም ዓመት በወላይታ ሶዶ ስቴዲየም አጥቢያ ቤተ ቤተክርስቲያን ሲያገለግሉ የቆዩ እናቶቹን የቡራኬና ወንጌልለት ሁለት የማስረከብ ስነስርዓት ተከናውኗል የአቦቅን ስሻገር በሚል ርዕስ የተዘጋጀው አልበብ ምርቃትና የዝማሬ ፕሮግራም በተመለከተ ጋዜጣዊ መግለጫ ተሰጠ ሪፖርተራችን ሮማን ከሌል እንደሚከተለው ታቀርበዋለች ከመዝሙር ድግሱ ጋር ተያይዞ የተዘጋጁ ሁለት ፕሮግራሞች መኖራቸውን ጨምሮ ሰኔ 23 በሚደረገው የመዝሙር ድግስ በአብይ ኮሚቴዎቹ ስለ ፕሮግራሙ ሙሉ ይዘት ጋዜጣዊ መግለጫም ተሰጥቷል አንደኛ የጎዳና ላይ ወንጌል ስርጭት ሰኔ 21 አርብ ከ9 ጀምሮ መሰብሰቢያ ቦታ በሐዋሳ አዳሬ ህይወት ብርሃን በዚህ ዕለት ሁሉም የአቦ ቅን ስሻገር የሚለውን ትሸርት ለብሰው እንዲመጡ እንደሚጠበቅ ና እውነተኛ አምልኮ በሚል ስልጠና ሰኔ 23 ቅዳሜ ከጠዋቱ ሶስት ሰዓት ጀምሮ መዘጋጀቱም ተገልጿል ሰኔ 23 እውድ ከ8 ሰዓት ጀምሮ በሚኖረው የአምልኮ ድግስ እና የአል በምርቃትም ላይ የተለያዩ ዘማሪያኖች መጋበዛቸውም የተጠቀሰ ሲሆን በዚህ ፕሮግራም ምክንያት ተሰብስበው በመጸለይ ላይ ያሉትን ከተለያዩ አብያተ ክርስቲያናት የተውጣጡ እናቶችን አመስግነው በቀጣይ ሌሎች በጸሎት አብረው እንዲሆኑ ዘማሪው አሳስቧል ወንጌል አማኞችን በሙዚቃ ዘርፍ እያገለገሉ ለሚገኙ አገልጋዮች እውቅና ተሰጠ ወንጌል አማኞችን በሙዚቃ ዘርፍ ለሚያገለግሉ አገልጋዮች እውቅና ተሰጠ ሄብሮን የእምነት ህይወት ቤተ ክርስቲያን የእግዚአብሔርን መንግስት ውስጥ በሙዚቃ ዘርፍ ትልቅ ተጽዕኖ ያሳደሩና በኑሮ የተመሰከረላቸው በብዙ ትጋትና መሰጠት በማገልገል የሚታወቁት የሙዚቃ ባንድ የአድናቆትና የምስጋና ሰርተፍኬት በተጨማሪም የሜዳሊያ ሽልማት አበረከተች በተለያዩ መድረኮች እና የዝማሬ ድግሶች ላይ ሙዚቃን የተጫወቱት እንዲሁም በሙዚቃ ቅንብር ቅጅ ዘርፍ ከፍተኛ አስተዋጽኦ የነበራቸው ሙዚቀኞችም በስፍራው ተገኝተው ሽልማትና ሰርተፍኬ ተቀብለዋል መረጃውን ከክርስቲያን ቲዩብ አገኘ ነው ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ወደ ውጭ ሀገራ ዜናዎች እናልፋለን በፓኪስታን ባለቤታቸው በስድብ ወንጀል ምክንያት በአሰቃቂ ሁኔታ የተገደለባቸው ባልቴት ህይወታቸው ማለፉ ተገለጸ ሪፖርተራችን አማኑል ዴቢሶ እንደሚከተሉ ያቀርበዋል አላህ ራኪ ቢቢ የተሰኙት ባልቴት ናዚር ማሲ ጊል የተሰኙት ባለቤታቸው በ74 ዓመታቸው በተሳሳተ የስድብ ወንጀል ክስ ምክንያት ከወር በፊት በህዝብ ከተገደሉ ጀምሮ ሳያለቅሱ የቀሩበት ቀን እንደሌለ የቅርብ ዘመዶቻቸው ምስክሮች ናቸው እናም በባለፈው ሳምንት አር በጥልቅ አዘን ውስጥ የነበሩት ባልት የታዘናቸውን መቋቋም ባለመቻላቸው የተነሳ በልብ በ ምክንያት ህይወታቸው እንዳለፈ ዘመዶቻቸው ገልጸዋል በፈረንጆቹ ግንቦታ አምስት ባለቤታቸው ከተገደሉበት ጊዜ አንስተው ያለማቋረጥ ስለ ባለቤታቸው ያስቡና ይናገሩ እንደነበረ ልጃቸው ሱልጣን ጊል ለክርስቲያን ዴል ኢንተርናሽናል ተናግረዋል እንበዋደር ቋያቅም ያለው ልጃቸው ከእሱ ጋር ያሳለፈችውን መልካም ጊዜ እያነሳች ስሙን እየጠራች ታለቅስ ነበር እናም ከመሞቷ ከጥቂት ሰዓታት በፊት ከአባት ሞት በኋላ ህይወት ለእርሷ ምንም ትርጉም አልባ እንደሆነ ባት ስትናገር ነበር ለብቻ የትቶኝ ሄዷል እናም ይህን ከዚህ በላይ ልቋቋሙ አልችልም ስትል ነበር ሲል ተናግረዋል ጊል ሁኔታውን ሲያስታውስ እናቱ እንደዚህ አይነት ሁኔታ በቤተሰባቸው ለምን እንደደረሰ በተደጋጋሚ ይጠይቁ ነበረ ህመሟና ሀዘኗ የከፋው አንዳንድ የቤተሰብ አካላት በአባቴ ግድያ ላይ የተሳተፉ ተጠርጣሪዎች በባስ እንዲለቀቁ መፈቀዱን ሲያወሩ ስትሰማ ነበር እንዳትሰማ የቻልነውን እንዳለ ሞክረን ነበር ነገር ግን አልቻልንም ሲል ልጃቸው ሁኔታውን በጭንቅ ያስረዳል አርብ ከሰዓት አካባቢ እናቱ ደረታቸው ላይ መምየ የተሰማቸው እንደሆነ ሲናገሩ ጊዜ ያስታውሳል ወደ መንግስት አምቡላንስ ደውለ ነበር ነገር ግን የፓራሜዲክ ባለሙያዎች ህመሙ የመጣው ከጭንቀት የተነሳ እንደሆነው ተናግረዋል ቀኑ የአርብ ቀን ጸሎት የሚካሄድበት ቀን በመሆኑ የሚከታተላት ዶክተር ስለማይኖር ወደ ሆስፒታል መውሰድ ምንም ጥቅም እንደሌለው ነግረው ነበር ሆኖም ህመሟ ሊሻላት ባለመቻሉ ምክንያት ወደ ሆስፒታል ብንወስዳትም አልተረፈችም በስፍር የነበሩ ዶክተሮችም በልብ ድካም ምክንያት መሞቷን ነገሩን በማለት ተናግረዋል በባለቤታቸው ሞት ምክንያት በተፈጠረባቸው ጥልቃ ዘንዮታቸው ያለፉ ባልቴትም በሞቱበት ቀን ከባለቤታቸው መቃብር አጠገብ ተቀብረዋል ልጃቸው ጊልም የቤተሰቡ ህይወት ሙሉ በሙሉ እንደፈራረሰና ልጆቹን ጨምሮ ሁሉም የቤተሰብ አካላት ድብርትና ጭንቀት ውስጥ እንደሆኑ ተናግረዋል በአባታቸው ማሲ ላይ በደረሰው ግድያ አማካኝነት ቤተሰቦቹ ከስራቸውና ከመኖሪያቸው የተፈናቀሉ ሲሆን ግድያውን የፈጸሙት አካላት በዋስ መለቀቃቸው ደግሞ በቤተሰብ ዘንድ የፍትህ ተስፋ ሙሉ በሙሉ እንዲጠፋ አድርጎታል ሲል የዘገበው ክርስቲያን ፖስት ነው በሀገር አሜሪካ በስብከት መሀል በጎዳና ዳሪ ና በመጋቢው መካከል የተፈጠረው ነገር መነጋገሪያ ሆኗል ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች ከሰሞኑን አነጋጋሪ ክስተት ተፈጥሯል እናም ነገሩ እንዲህ ነው መጋቢ ኤድ ኒውተን ቃል እያካፍሉ እያለ ከጉባኤው መካከል አንድ ግለሰብ ወጣ ያሉ ቃላትን ወደ መድረኩ ይወረውራል አንቶኒ የተሰኘው ግለሰብ እነዚያን ያልተለመዱ ቃላት የተናገረውን ተናዶ ሳይሆን መጋቢው ያደረገውን ጫማ ስለተመቸው በራሱ ቋንቋም ለማድነቅ ነው የተፈጠረው ነገር ግራ ያጋባው መጋቢ የአንቶኒን ስም ጠይቆ ወደ ስብከቱም ይመለሳል እያስተማረ የነበረው ስለጠፋው በግ ታሪክ ነበር ታዲያ የብዙዎችን ቀልብ የሳበው ከዚህ በኋላ የተፈጠረው ነገር ነበር መጋቢው በትምህርቱ ስለ ፈሪሳውያን አቋም ሲያነሳ አንቶኒ የስድብ ቃላትን ጮክ ብሎ ይናገራል የቻልኩትን ያህል ለማረጋጋት ሞክሬ ነበር ያለው መጋቢ ወደ ስብከቱ ለሁለተኛ ጊዜ ሲመለስ ነው ያልተጠበቀ ነገር አንቶኒ ያወራው አንቶኒ ጮክ ባለ ድምፅ ማይክ የተሰኘ ግለሰብ ወደ ቤተ ክርስቲያን ና ህይወቱን እንዳተረፈለት ይናገራል አንቶኒ የተሰኘው ግለሰብ የዛን ቀን ጠዋት ራሱን ለማጥፋት ወስኖ ነበር እናም ማይክ በማለዳ አግኝቶት ነው ወደ ቤተ ክርስቲያን ይዞት ሄደው የተፈጠረው ነገር አናውጦኛል ሲል መጋቢው ለሲቢኤን ኒውስ ተናግሯል ምስሉን አይተ ከሆነ በጣም ደንግጫለሁ አንቶኒ ወደ ባዘልዬ ለመሞት ከመሙከሪ ከጥቂት ደቂቃዎች በፊት ነው ያገኘኝ ሲል ነበር ብዙዎች በተቀባበሉት ምስል መጋቢው ማይክን እና አንቶኒን ወደ መድረክ ጠርቶ ታሪካቸውን ሲረዳ ያሳያል ታሪኩ እንዲህ ነው ማይክ ስለ ለውጥ ትምህርት የተሰጠበትን የመጀመሪያን የማለዳ መርሃ ግብር ተካፍሎ ወደ ቤቱ ሲመለስ አንድ የጎዳና አዳሪ ምግብ ለመግዛት ወደ ምግብ ቤት ያመራል ምግብ ገዝቶ ሲመለስ ምግቡን ሊሰጣት ያሰባት ጎዳና አዳሪ ከነበረችበት ቦታም ያጣታል ያን ጊዜም ምግቡን የሚሰጠው ሌላ ሰው ሲፈልግ ነው ከአንቶኒ ጋር የተገናኙት ምግቡን ለአንቶኒ ከሰጠው በኋላ ባደረጉ ጭውውት ማይክን ከቤተ ክርስቲያን እየተመለሰ እንደሆነ ሲናገር የሰማው አንቶኒ ወደ ቤተ ክርስቲያን መሄድ እንደሚፈልግም ይነግረዋል በዚህ ነበር ይህ የጎዳና አዳሪ ወደ ቤተ ክርስቲያን መጥቶ የተፈጠረውን ነገር በሙሉ የተፈጠረው መጋቢ ኤድ ኒውተን ማይክ ስብከቱ ኖሮታል በማለት የተናገረ ሲሆን በመርሃ ግቡር ላይ ከተገኙ ሰዎች ለአንቶኒ 500000 ዶላር ማሰባሰብም ተችሏል ፕሮግራሙ ከመጠናቀቁ በፊት መጋቢው አንቶኒን ብዙ ገንዘብ አሸክሙ ወደ ጎዳና የመላክ እቅድ እንደሌላቸው የተናገሩ ሲሆን በሁለት እግሩ እንዲቆም ለማስቻል የሚጠበቅባቸውን ለማድረግ እንደሚፈልጉም ቤተ ክርስቲያኒቱን በመወከል አስታውቋል በዛ ለት በቤተ ክርስቲያኒቱ የተደረገው የመልካምነት ተግባርም 35 ሰዎች ኢየሱስ ክርስቶስን እንደ ግላ ዳኛቸው አድርገው እንዲቀበሉ ማድርጓቸዋል መረጃውን ከሲቢኤን ኒውስ አገኘ ነው ውድ ተመልካቾቻችን ለዛሬው ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ በለንደን የስልክ ስርቆት አሳሳቢ ደረጃ ላይ መድረሱ ተነገረ በብሪታንያ ዋና ከተማ ለንደን የሞባይል ስርቆት ተባብሶ መቀጠሉ ተሰምቷል በየስድስት ደቂቃ አንድ ስልክ በሚመነተፍበት ለንደን ፖሊስ ወንጀለኞችን በቁጥጥር ስር ለመዋል ስራ በዝቶበታል ተብሏል ስርቆትን በሚፈጽሙ ግለሰቦች በሞተር ሳይክል እና ሌሎች አማራጮች በመጠቀም ከሰዎች ላይ ሞባይሎችን መንትፈው እንደሚሰወሩ ነው የተነገረው በተለይም ባለፉት ሁለት አመታት በከተማዋ ከፍተኛ የሞባይል ስርቆት መስፋፋቱ ያስታወቀው ፖሊስ በ222 92 በ223 ደግሞ 52 ስልኮች መሰረቃቸውን አስታውቋል ስርቆቱ በሰፊ የሚታይባቸው ቱሪስቶች ይበዙባቸዋል በሚባሉበት ዌስት ሚኒስተር 25 ካምደን 7892 ሳውዝዋርክ 5892 እና ኒውሃም 4616 ስልኮች ተሰርቀዋል በአንድ ቀን ውስጥ ከ40 እስከ ሞባይል ስርቆቶች ሪፖርት በሚደረጉበት የለንደን ፖሊስ ሞባይሎችን ለማስመለስ ከሚያደርጋቸው ጥረቶች አብዛኞቹ ውጤታም አይደሉም እስካሁን ስርቆት የተፈጸመባቸው ሰዎች ስልኮቻቸው የተመለሰላቸው ሁለት በመቶ ብቻ ናቸው ስልኮቹ ከተሰረቁ በኋላ በፍጥነት መረጃው ተሰርዞ ለሶስተኛ ወገን መሸጣቸው ነው የፖሊስ ክትትል አደጋ ላይ ማድረጉን የተነገረው የሞባይል ስርቆቶቹ ግብኙቶችና ዜጎች ደህንነት እንዳይሰማቸው የሚያደርግና ከፍተኛ ወንጀል ነው ያለው የከተማው ፖሊስ በርካታ ስርቆት በሚፈጸምባቸው አካባቢዎች የሚሰማሩ ፖሊሶች ቁጥጥር በመጨመር ወንጀሉን ለመከላከል ጥረት ሊያደርጉ ይገባል ሲል አስታውቋል ፖሊስ ይህንን ቢልም ነዋሪዎች ከስርቆት በኋላ ተደጋጋሚ ሪፖርቶችን ቢያደርጉም ፖሊስ ምንም ማድረግ የማይቻል ስለመሆኑ ምላሽ እንደሰጣቸው ተናግረዋል ባለፉት ሁለት አመታት በመላው ብሪታንያ የተሰረቁ የሞባይል ስልኮች ከ48 ሚሊዮን ፓውንድ በላይ እንደሚያወጡ ዴሊ ሜል አስነብቧል መረጃውን ካንላይን አምሃሪ አገኘ ነው ወድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብሬ የቆየሁት እኔ ጽጌ ሄድ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ